سلام كبران እንኳን ወደዚህ ቻናል በደና መጣችሁ የሪሚዲያል መቁረጫን ነጥብ እንግዲህ ይፋ ተደርጓል ያቅም ማሻሻያ ወይም ደግሞ ሪሚዲያል ፕሮግራም በመንግስት ዩኒቨርሲቲዎች እና በተለያዩ አማራጮች ለመከታተል የሚያስችል የመቁረጫ ነጥብ ይፋ ማድረጉን ትምህርት ሚኒስቴር አሳውቋል በ2015 ዓመተ ምህረት የ12ኛ ክፍል አገር አቀፍ ፈተና ወስደው 50% እና ከዚያ በላይ ያላስመዘገቡ ነገር ግን ትምህርት ሚኒስቴር ያወጣቸውን መስፈርቶችን የሚያሟሉ ተማሪዎች ያቅም ማሻሻያ ወይም ደግሞ ሪሚዲያል ፕሮግራም በመንግስት ዩኒቨርሲቲዎች እና በተለያዩ አማራጮች ለመከታተል የሚያስችላቸው የመቁረጫ ነጥብ ይፋ ተደርጓል በዚህ መሰረት በሁሉም አማራጮች ወይም ደግሞ በግልም በመንግስትም ትምህርት ተቋማት የሪሚዲያል ፕሮግራም ለመከታተል ተማሪዎች እንደተፈተኑት የትምህርት አይነት ብዛት 30% እና ከዛ በላይ ማለትም 210 ከ700 180 ከ600 እና 150 ከ500 የተቆረጠ መሆኑ ተመላክቷል ከላይ በተራ የተገለጸው እንደተጠበቀው ነው በመንግስት ተቋማት ወይም ደግሞ ውጫቸውን በመንግስት ተሸፍነው የሪሚዲያል ፕሮግራም የሚከተሉትን የመቁረጫ ነጥብ ያሟሉ ተማሪዎች ብቻ እንደሚሆኑ ተጠቁሟል የተፈጥሮ ሳይንስ ወይም ደግሞ ናቹራል ሳይንስ ለመደበኛና የማታ ወንድ ተማሪዎች 255 ከ700 ያመጡ ተማሪዎች በመንግስት ዩኒቨርሲቲ ገብቶ መማር ይችላሉ ማለት ነው እንደገና የተፈጥሮ ሳይንስ ለመደበኛ የማታ ሴት ተማሪዎች 234 ከ700 ያመጡ ተማሪዎች መማር ይችላሉ ሌላው የማህበራዊ ወይም ደግሞ ሶሻል ሳይንስ መደበኛና የማታ ወንድ ተማሪዎች 216 ከ600 ያመጡት መማር ይችላሉ ሌላው የማህበራዊ ሳይንስ መደበኛና የማታ ሴት ተማሪዎች ሴቶች ደግሞ 200 ከ600 ያመጡ ናቸው ታዳጊ ክልል የተፈጥሮ ሳይንስ ወንድ ተማሪዎች 224 ከ700 ያመጡ ናቸው ታዳጊ ክልል የተፈጥሮ ሳይንስ ሴት ተማሪዎች 210 እንዲሁ ታዳጊ ክልል ሶሻል ሳይንስ 192 ከ600 ወንዶች እንዲሁም ደግሞ ለሴት ተማሪዎች 180 ከ600 አርብቶ አደር አካባቢ የተፈጥሮ ሳይንስ እንደ አፋር ባሉት ማለት ነው 210 ከ700 የሴት ደግሞ 210 ከ700 ተመሳሳይ ነው ማለት ነው አርብቶ አደር አካባቢ ሶሻል ሳይንስ ሴትም ወንድም ተመሳሳይ ነው 180 ከ600 አይነ ስውራን በማህበራዊ ሳይንስ ወንዶች 150 ከ500 እንዲሁም ደግሞ ሴቶች 150 ከ500 ያመጡ መሆን አለባቸው ተብሏል እንግዲህ መረጃውን ትምህርት ሚኒስቴር ይፋ አድርጓል ማለት ነው በነገራችን ላይ ሪሚዲያል ትምህርት የምትማሩ ተማሪዎች ሪሚዲያል ወይም ደግሞ ውጤታችሁ ለሪሚዲያል ብቁ የሆናችሁ ተማሪዎች ሁሉንም የሪሚዲያል ኮርሶችን መጽሐፎችን እንዲሁም ያለፈው ዓመት የሪሚዲያል ጥያቄዎችን የተለያዩ ቲዩቶሪያሎችን ሁሉንም እዚሁ ቻናል ላይ ታገኛላችሁ ማለት ነው ይህንን ቻናል ሰብስክራይብ ማድረጋችሁን እንዳትረሱ ከኛ ጋር ሆናችሁ ለቀጣይ የዩኒቨርሲቲ ጉዟችሁ እንዲሁም ለፍሬሽማን ጥሩ ውጤት ትሰራላችሁ ሁሉም መረጃ ያለበት ቻናል ነው ትክክለኛ ቦታ ነው የመጣችሁት ይህንን ቻናል ሰብስክራይብ ማድረግ እንዳትረሱ መልካም ጊዜ አዳዲስ መረጃዎች ሲወጡ ወደ እናንተ የምናደርስ ይሆናል ታንክ ዩ ሶ ማች